Yeah.
I'm
ባይ በፊትሽ ፈሰሰ እምዬ ማንቺ የታበሰ ሰላም ለኪ ነች ተናው ወይቺ ኪዳነ ምሕረት ተናው ተሰዋዘኔን ያምላክና ተመብታችን ወገሶኝ ይቀለል ¡Gracias!
ምስጋና ውለታሽ ድንግል አደኩኝና ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ መቼ ወድቃለሁ የምዝናናበት ስምሽ ነውና ክፉዎች ደርሰው ቤዘቶብኝ አንቺን መውደዴ አያስተውኝ ባለዛመት ስምሽን ስጠራ ነገዛውኝ እናቴ አደራ ለማለንሳቴ ደርሱ ነገር አብዝቶ ያስጨንቀኝ አላቋርጥም አንቺን ምስጋና ውለታሽ ድንግል አለብኝና